ጤና ይስጥልኝ የተከበራችሁ አድማጮች ዛሬ የፈረንሳዩን ደራሲ የጊ ደሞፓሳን ሁለት አጫጭር ታሪኮች አስደምጣችኋለሁ ገጠሪዋ ልጅ የሚል የዚሁን ደራሲ ስራ ከዚህ በፊት አቅርቤያለሁ ካልሰማችሁት እንድታዳምጡ ተጋብዛለሁ ሌላው ዛሬም ጋብዛችሁ አይቼ የወደድኩት አንድ ቆንጆ ፊልም ነው እዚሁ ዩቲዩብ ላይ ስላለ ሊንኩን አስቀምጥላችኋለሁ ማየት ትችላላችሁ ይህ አዳምጥ የሚል ርዕስ ያለው ፊልም ወደ 18 ደቂቃ አካባቢ የሚወስድ ሾርት ፊልም ሲሆን ደራሲና ዳይሬክተሩ የ11ኛው ሰዓት ፊልም ደራሲና ዳይሬክተር ዘላለም ወልደ ማርያም ወይም ዘሊማን ነው ይህ ፊልም ሲኒማቶግራፊው የድምጽ ቅንብሩ መሰናሰል ማጀቢያ ሙዚቃዎቹ እንዲሁም ታሪኩ በአጠቃላይ በሚያምር መንገድ የተሰራ ቆንጆ ፊልም ነው ተወዱታላችሁ ብዬ አምናለሁ ቪዲዮን ላይክ በማድረግና ለወዳጆቹ በማጋራት እንዲሁም ኮሜንት ላይ አስተያየቶን በማስቀመጥ አዲስ ከሆኑ ደግሞ ሰብስክራይብ በማድረግ የትረካ ቲዩብን ያግዙ። ወደ ታሪኮቹ እናልፋለን። የሃብሉ ጦዝ ደራሲ ጊ ደ ሞፓሳ ተርጓሚ ኃይሌ ገብረ እግዚአብሔር የልብ ሽበት እና ሌሎችም በሚል ርዕስ በ2009 ዓመተ ምህረት ከታተመ የትርጉም አጫጭር ታሪኮች መድብል የተገኘ ቆንጆዎች ከሚባሉ ሴቶች ውስጥ የምትካተት ነበረች በቅጥረኝነት ከሚሰሩ ቤተሰብ ውስጥ በወሲብ ስተት ነበር የተወለደችው ታዋቂ ሀብታምና ዝነኛ በሆነውን የመወደድ እድል ወይም ተስፋ ስላልነበራት ጥሎሽ መሳይ ነገሮች ሳታገኝ ነበር አንድ የህዝብ መምሪያ ሚኒስተር ውስጥ የሚሰራ የሱቅ ረዳት ያገባችው ምንም አይነት ጌጥ ያልነበራት ዋና ጣፈንታዋን የተነጠቀች የምትመስል አሳዛኝ ፍጥረት ነበረች ምንም ንብረትና ደና ዘር ማንዘር የሌላቸው ሴቶች እንደ ገንዘብ ምንጭና እንደ ቤተሰብ የሚጠቀሙት ውበታቸውን ለዛቸውንና ደምግባታቸውን ነው አብሯቸው የተወለደ ቅጥነታቸው ተፈጥሯዊ ሸጋነታቸው የመንፈስ ቅልጥፍናቸው ብቸኛ ሀብቶቻቸው ናቸው እነዚህ ከሌሎች ትልቅ ቤተሰብ ሴቶች ጋር እኩል እንዲመስሉ የሚያደርጓቸው ናቸው ቅንጦትና ምቾት በምናቧ እያጣጣመች ያለማቋረጥ ትሰቃያለች የጎጆዋ ደሳሳነት የግድግዳው መጎሳቆል የመቀመጫዎቹ ማርጀትና የጨርቆቹ ቡትቶነት ከፊቷ ተደቅነው እየተረባረቡ ያሰቃዩዋታል። እንደሱ አይነት ሴት በውል ልታገኛቸው የማትችላቸው ነገሮች ሁሌም በነቂስ እየተተለተሉ ፍዳዋን ያሳዩዋታል። በትዳሯ ትጸጸታለች። ስለ ምቾት ታልማለች። ጸጥ ረጭ አሉ። ከሩቅ ምስራቅ በመጡ መጋረጃዎች የተደረቱ ከሚያብረቀርቅ ነሐስ የተሰራ መስታወት ያላቸው ምቹ ክፍሎች ትመኛለች። ትላልቅ የጥንት ሐር የለበሱ ሳሎኖች፣ ውድ ጌጦች የሚቀመጡባቸው ቁምሳጥኖች፣ ከቅርብ ጓደኞች፣ በጣም ታዋቂና ተፈላጊ እንዲሁም የሁሉን ሴቶች ቀልብ መግዛት ከሚችሉ ሰዎች ጋር ለማውራት የሚያገለግል የሚያምር ቪላ እንዲኖራት ትመኛለች። የሾርባ ሳህን በደስታ እየከፈተ እህ የጎመን ቅቅል እኔ ከዚህ የበለጠ ምንም አላውቅም ከሚል ባሏ ጋር በክቡ የገበታ ጠረጴዛ ፊት ለፊት ስትቀመጥ በጣም ምርጥ ምርጥ የሆነ ራት ከብር የተሰሩ የሚያብረቀርቁ ዕቃዎች የታዋቂ የድሮ ሰዎችና በጫካ መሃል የሚበሩ የሚያማምሩ ወፎችን ምስል የለበሰ ግድግዳ ታልማለች በማራኪ ሳህኖች የሚቀርብ ጡም ወጥ ትመኛለች ጥርት ያለ የወንዝ አሳ ወይም ሌላ ምርጥ ምግብ ስትበላና እንደ ስፊንክስ ሁልጊዜ ፈገግ እያለች መኖር ትሻለች። ግን ሙሉ የሴት አልባሳት እንኳ የላትም። ጌጣጌጥ ብሎ ነገር ኖሯትም አያውቅም። ቢሆንም ሁሌም እንደ ጓጓች ትኖራለች። ውድ ሴት፣ ተፈላጊ መሆን፣ ማራኪና አፍዛ ደንግዝ ያላት ሆና መታየት ትፈልጋለች። እናም እንዲህ ስትሰቃይ ማየት የማትወድ አንዲት ሀብታም ጓደኛ ነበረቻት። እሷ ግን ሁሉንም ቀናቶች በጸጸት በተስፋ መቁረጥና በመከፋት ታሳልፋቸው ነበር አንድ ማታ ባሏ
بجوی تاشگیم بلو پندیازه دستیالو بمیمسلونه تا گبانا یهولیش آلات لانچینو بفتنت کرده چوننا نیه میلو کاراتو چن یازه کار داوتاچ آتولو آزیلنا بالا بیتاچو سنیو تر راس راس مند بمینیسترو یمگواد داراش مشتون کنیاگار بدستان دیاسالفو یه حزب ممریا مینیستر جورج رامپانو بکبرنگاب بزو تالن بالوا تسفارگو تندن برو کمت دستیلک ترازون تراب پیزاولایت آلی چوننا نایه منی آرگلی نیال بلا ساس بارل بلاگو تمت تمچ هندیو دی دستیل شال بیه نبرا اسب کت ویچی من آمنو تشات تاوکیم نا ایه بات آم تو راگ گات آمینو ایه للا ماگنیت سنت مکران دایو بتاکی هلوم سونه می فلگو بات آم تفرلاگی بمونو دنی لالو سراتنیو چای ستم زیایم تاگنیا چون دال یه ولی آلا کوچ ناچو آلات بالیو سوام بات آم تا وساج تا یه چون نا بلا بشه میری مسلا حال آلی چون تو گستاد تا ایه میساس سبنا گرای رلم آلات یه تن تبات تا به اندان دی تیاتر بای ستی جای متارگیو کامیسو کو کنجو نو میستو مالکه ست جمر گرم بلوت زماله ولت تلالک این بانک بلوچ که ولت توای نو چات ارزوچ بزگتا و دافات ارزوچ سور دوای ینا دی منوش آهن منو نشنوشی آلات انده بطو یه تساس سره سکه آن نابسو توان بایل گر را چوننا یرت تبو گون چوچوان یه تر رگچ بلو ساس اندی آلت چو ای منم بچه تنها می پالب سلالی لی می رال چل کاردون تنها لب سلال لات می سلال لو قاتن یاس تو آلچو بسوم یاست از آزنه اندی حالات یولش مارید لالی لوچ اندی هنات هگات آمیو چمرندی هنش بکا مولوی سیت لبس سنتی هون آل برش تاس بیالش لتوس سنو سکن لوچ اصل اصلچ کتروچ یک انساتچ نایه دم رچ لسراتن یمی متن گن بتشاره متن ماراکی هنالو سیمیا تانوچی مسئله تازه. به من چرا شم؟ بهت که کلا راب کنم گن آرات متو فرانک مغناطیسی متشلی مسئله نیال. آلچ یا من تاج. تنش یه دنگگته مسئله. کنیاتم این گن زبی اتراکمو لادن سیوتای میزوت امن جالم اگزات نه. به میکاتلو آمد بنون ترمسک که قدرنیو چگار عادل مهید نبر. ونوم اندی حاله یون دهنا آرات متو فرانک ستشالو کمی سوگن کنجه اونشی یکب جاوکن یک عربه متا ویزارو لوازیل گن هزن تنگان نا یتک کزچ تمسل نبر لبسو چوان رونو زگ جو نبرو اند ماتا بالوا اندی سیل تا یکات آون اسمنونش کسوس کنات بفیز جمرو تیننگات مسیم بازش میشد پالید مرتالو که ات من امنی میپن نگرید لینج انگهی وی مچیلایی مادرگون اگر کلی لینج دهام هونید لمسایت نمیدو آلچو یه تفت رو آب آتارا گلش بازی گیزه میام روسونو واسر فرانک ولت تو امسوسته میام مروز گیر داشت مگزات چالش آلات گنال تسمع ماتم ایونم باب تام سه توش مکاکل دهانون دم کنیتی مسئله ای میاسافر نگریدلم. ستل. اشی آهن کلا تونی. گادنیاش مادام فروستیارگا هدش گیتو چند تاوسش تا یکیات. کس اگر تو گادنی نتالی شاید. بلوافت تا بعد. سوام بدست ازلی لجینا. آو سونو کن الاسو کتوم نبر. آلیج. به ما گستو. که در جواب تیدا چگونه ابرار را چلاد؟ ویزرو فروستیر که مستعد سرودن برکم ساتن هیدا تلک مدام تاکه فت چوننا مرچ قاتنی؟ آلچات لویزرو لوازیل مجمع مرا یه جامبارو چون آیج کزیا یانگ تابلو چون کتلو یشانی مسکرون نه به میگر ماسراری تسرع کوردنگای چون اونونم گیتوش مکرر چاچو تنشام من تاج. یه تیغ چون مرتا، یه تیغ چون متون در لب بات لموسن، آداقا چونه بات. لیلایلشم.
بلا طيقچات علوني انجي فلكي يتنياو دس اندميل شالاوكم بلا ودياونو وستو بحر كتشفن ساعتن است عند اسدناقي يالماز هبل اوطاج لبوام كتباطا فلاغوت يمتا جمر هبلون ستانسا اجوچوا تنقطقطو ወደ ደረቷ አካባቢ አስጠጋችሁና ከሚዟን እየሰበሰበች ወደ ጓደኛዋ ተጠግታ "ይልታውሽን ትቻለሽ?" አለቻት እየሰጋች። "አው" ወደ አንገቷ ዘላ ተጠመጠመችና በስስት ሳመጫት። ከዚያ ቀዋን ይዛ ወደ ቤቷ በረረች። ቀኑም ደረሰ። ማዳም ሏዚል ተሳክቶላታል። ከሌሎች ጊዜያት በበለጠ ማራኪ ፍልክልክ አሸብርቀችና በደስታ የሰከረች ሆነች። ሁሉም ወንዶች ያውታል። ሊተዋወቋት ስሟን ይጠይቋታል። የሚኒስትሩ ሰራተኞች ሊያስደንሷት ይከጅላቸዋል። በደስታ ተወዛወዛለች። ስለምንም ሳታስብ በስሜት ተወራገረጋለች። በውበቷ ድል አድራጊነት ወንዶች በፈጠሩላት የመዋለል አጋጣሚ በሁሉም አድናቆቶች ደስታን ታጣጥማለች። ከሌሊቱ 10 ሰዓት ሲሆን ወጣች። ሴቶቹ ሲዝናኑ ባሏ ግን ከኩለሌት ጀምሮ በአንዲት ትንሽ ሳሎን ውስጥ ከሌሎች 3 ወንዶች ጋር ተኝተው ነበር። ስትወጣ እንድታደርገው ብሎ ይዞት የመጣውን የድሮና ዳሰዎች የሚለብሱትን ካፖርት ተከሻው ላይ ደረበላት። እሷ ግን ሌሎች ውብ ካፖርት የለበሱ ሀብታም ሴቶች እንዳያዩት ፈለገች። ያዛ አደረጋትና ትንሽ ቆይ እንጂ ብርድ ይመታሻልኩ ቆይ ሰረገላ ጠራለሁ አላት። ሰምታ እንዳልሰማች ደረጃውን በፍጥነት ወረደች። ጉዳናሏ ሲደርሱ ሰረገላ የሚባል ነገር አላገኙም። ከዚያ ከሩቅ የሚመጡ ሰረገሎች እየተጣሩ መፈለግ ጀመሩ። ተስፋ ቆርጠው በብርድ እየተገረፉ ወደ ሴኖንዝ አካባቢ አመሩ። በመጨረሻ አንድ ጥግ ተጠልሎ የነበሩ ሰረገላዎችን አገኙ። ሰረገላው በማርቲስ ጉዳና በኩል አድርጎ በራቸው ድረስ አደረሳቸው። ሷ ሁሉም ነገር እንዲህ ቶሎ በማለቁ ያዘነች እሱም በአራት ሰዓት ሚኒስትሩ ቢሮ ለሥራ መግባት እንዳለበት ያሰበ ወደ ቤታቸው ገቡ። ልብሶቿን አውላልቃ ከመስታወት ፊት ሆና ውበቷ መመልከት ስትጀምር በድንገት ጩኸቷ ለቀቀችው። ያንገት አልማዙ አልነበረም። ግማሽ ራቁቱን የነበረው ባሏ "ምን ሆንሽ?" ብሎ ጠየቃት። የፍሮስቲርን አልማዝ ጣልኩ። "ምን? እንዴት? ሊሆን አይችልም?" አለ ልቡ ጥፍት ብሎበት። በቀሚሷ ጥፋት በካፖርቷ ኪሶች ውስጥ ፈለገች። ግን ምንም አላገኘችም። እሱም "ድግሱን ለቀን ስንወጣ አንገትሽ ላይ እንደነበረ ግን እርግጠኛ ነሽ?" ብሎ ጠየቃት። "አዎ፣ በሚኒስትሩ ደጃፍ ላይ እንዳላረጋግጬ ነበር." "ግን እኮ መንገድ ላይ ጠለሹ ቢሆን ኖሮ ሲወድቅ እንሰማው ነበር። ሰረገላው ውስጥ መሆን አለበት." "አዎ ሊሆን ይችላል። ግን ቁጥሩን ይዛዋል?" "አላስኩትም። አንቺ አላስሽም?" "አላስኩም." የድንጋጤ አዘቅት ውስጥ ሰመጠ። ቆይቶ ግን እንደገና ለባበሰና "በግር በተጓዝንባቸው መንገዶች ሁሉ ፈልጋለሁ። ምናልባት ካገኘሁት" ብሎ ወጣ። ሱሲዮታ በአሳብ የተንዘፈዘፈች ወንበር ላይ ኩርምት ብላ ተቀመጠች። ለመተኛት የነበራት ፍላጎት ተንኗል። ባሏ ከአንድ ሰዓት በኋላ ሲመለስ ምንም አላገኘም። የሰረገላዎቹ ባለቤቶች እቃውን ከመለሱለት ሁለት እንደሚውልላቸው አክሎ ለጋዜጠኞችና ለፖሊሶች አመለከተ። በተመሳሳይ አስጨናቂና አሰቃቂ ድባብ ውስጥ ሆነው ቀኑ ሙሉ ቢጠብቁም ምንም ሊገኝ አልቻለም። ለጓደኛሽ መጋጠሚያው ስለተሰበረ ለማሰራት እንደወሰድሽ ንገሪያት። ቢያንስ እንኳን የምመለስበትን ቀን ያራዝመዋል አላት። እሷም ያንን አደረገች። በቀጣዩ ሳምንት መጀመሪያ ተስፋቸው ተሟጠጠ። የአምስት ዓመት እድሜ ጨመረ የሚመስለው አቶ ሏዚል እንዲህ አለ። "ይንገት በሌላ መተካት ያስፈልጋል." በማግስቱም ሙዳዩን ይዘው በውስጡ ተጽፎ ወደነበረ ጌጣጌጥ ሰሪ ሄዱ። "እመቤቴ እኔ ሙዳዩን እንጂ አልማዙን አልሰራሁትም" አላቸው። እናም እሱን የሚመስል ሌላ ለማግኘት
ከአንድ ጌጣጌጥ መደብር ወደ ሌላው እየተዛወሩ የሚያውቃቸውን ሰዎች ያማከሩ ሁለቱም በመከፋትና በጭንቀት ፈለጉ። በመጨረሻም በሮያል ፓላስ የሚገኝ የአልማዝ ሱቅ ውስጥ የፈለጉትን የሚመስል ጌጥ አገኙ። ዋጋው 40 ሺህ ነበር። ግን በስንት ክርክር በ36 ሺህ ለመውሰድ ተስማሙ። እናም ደግሞ እስከ ቀጣዮቹ 3 ቀናት ድረስ እንዳይሸጠው ለምነው እሺ አሰኙት። ሉዋዜል አባቱ የተወለደ 18000 ፍራንክ ነበረው። የቀረውን ከሰው ተበደረ። 1000 ፍራንክ ካንዱ፣ 500 ፍራንክ ከሌላው፣ ከዚያም እየተያየቀ ተበደረ። ካራጣ በዳሪዎች ሳይቀር እየተበደረ ለመጪው ይክፈለው አይክፈለው ሳይውቅ የሚደቀንበት መከራና የሰነንቡና መዋጀቅ እየታየው ከይትም ብሎ አጠራቀመና 36000 ፍራንክ ከከፍሎ አዲሱን ያልማዛ ብል አመጣው። ማዳም ሉዋዜል ያልማዛብሉን ስትመልስላት የተቀየመች መስላ እንዲህ አለቻት። ቀደም ብለሽ መመለስ ነበረብሽ፣ ፈልቂው ነበር። ማቲልድ ጠርጥራው እንደነበረው ሙዳዩን አልከፈተችውም። እንደ ተቀየረ ብትገነዘብ ኑሮ ምን ትል ነበር? ማዳም ሉዋዜል በአሰቃቂ ህይወት መኖሩን ለምደዋለች። ድርሻዋን በጀግንነት ተወጣለች። አስደንጋጩ ደዋን መክፈል ነበረባት። በርግጥም ከፈለችው። ሰራተኛቸውን አሰናብተው መኖሪያ ቤትም ቀየሩ። ቆጥ የሚመስል ቤት ተከራዩ። ከባድ የጉልበት ሥራ መስራት ለመደች። የወጥ ቤቶችን መጥፎ ሽታዎችንም ተላመደች። ሳህን ታጥባለች። ጽጌረዳ በሚመስሉ ጥፍሮቿ ወፋፍራም የሸክላ ዕቃዎችን ትፍቃለች። የድስቶች ዝቃጭ ትጎራጉራለች። የቆሸሸ ጨርቅ ታጸዳለች። ማሰሻዎችን አጥባ ታደርቃለች። ጧት ጧት ቆሻሻ ትጠርጋለች። ውሃ ተሸክማ ስትወጣ ተንፈስ ለማለት ደረጃዎች ላይ ትቆማለች። እንደ ማንኛውም ሴት ለብሳ አትክልትና ፍራፍሬ መደብር ከስጋ ሻጭ ወይም ከዳቦ ቤት ስትሄድ ቤሳቤስቲን ሳይቀር እየተከራከረች ገንዘብ ታጠራቅማለች። በየወሩ ዳውን መክፈል ወይም ጊዜውን ለማራዘም በሌላ ማሳደስ ያስፈልግ ነበር። ባልየውም ምሽት ምሽት የአንድ ነጋዴ ሂሳብ ተቆጣጣሪ ሆኖ ይሰራል። ማታ ማታም በአንድ ሳንቲም 5 ገጽ እያስከፈለ ጽሑፍ ይገለብጣል። እንዲህ እያሉ 10 ዓመታት አለፉ። በ10 ዓመታቸው ዕዳውን ሙሉ በሙሉ ከፍለው ጨረሱ። ማዳም ሉዋዜል ያረጀች መሰለች። አሁን ጠንካራ ሴት ሆናለች። የዶችን ከባድ ሥራዎች ተክናበታለች። ጸጉሯ እንደ ተንጨባረረ ከጉርድ ቀሚሷ ጋር ቀያይ እጆቿን እያወናጨፈች ጮክ ብላ ትናገራለች። በብዙ ውሃ ወለል ታጸዳለች። አንዳንዴ ባሏ ወደ ቢሮ ሲሄድ ከመስኮት አጠገብ ትቀመጥና ቆንጆና ደስተኛ የነበረችበት በድግስ ቤት ውስጥ የተወረገረገችበትን ያችን ምሽት ታስታውሳለች። ያች ጌጥ ባጠፋባት ኑሮ አሁን ምን ትሆን ነበር? ማን ያውቃል? ሕይወት እስስት እንደመሆኗ እሷም ትቀየር ይሆን ነበር። ለጥፋትም ይሁን ለመዳን ትንሽ ነገር አይደለ የሚያስፈልገው? አንድ ውድ ቀን ሁሌ እንደምታደርገው ከሥራዋ ተላቃ ለመዝናናት ሾንዜሊዜ ስትሄድ ከአንድ ልጅ ጋር የምትዝናና ሴት አየች። ፍሮስቲር ነበረች። እንደ ድሯ ቆንጆና ወጣት ነበረች። ማዳም ሉዋዜል የሆነ ስሜት ተሰማት። ብታናግራትስ? በእርግጥ አሁን ዕዳዋን በሙሉ ከፍላ ስለጨረሰች ሁሉንም ብትነግራት ምንም አይደለም። ቀረብ ብላም ጤና ይስጥልኝ ዣን አለቻት። ሌላኛዋ ግን አላወቀቻትም። የማናት ደግሞ እኔን የመሰለ ቡርዣ በመጀመሪያ ስሜ የምትጠራኝ ብላ አሰበችና፣ እንዴ መቤቴ፣ እኔ አላወቅኩሽም፣ ተሳስተሽ መሆን አለበት አለቻት። ሉዋዜል እኮ ነኝ ስትላት ጓደኛዋ እሪታዋን ለቀቀችው። ወይኔ ምስኪን ማቲልድ፣ እንዴት ነው የተቀየርሽው? አዎ በጣም አስቸጋሪ ዓመታት ነው ያሳለፍኩት። ከተለያየን ጊዜ ጀምሮ በአንቺ ምክንያት አሰቃቂ ጊዜያትን አሳልፍ ያለሁ። በእኔ እንዴት? ወደ ሚኒስትሩ ግብዣ ስሄድ አውሰሽኝ የነበረው ሀብል ታስታውሻለሽ? አዎ። እናስ? ባክሽ ጠፍቶብኝ ነበር። እንዴ መልሰሽልኛል እኮ። የመለስኩልሽ ተመሳሳይ ሌላ ነው።
ተበድረን ገስተን በ10 አመት ነው ዳውን የከፈልነው ከባሽ አይደል ለኛ ቀላል አልነበረም ምንም አልነበረንም እኮ አሁን ዳውን ከፍለን በመጨረሳችን በጣም ደስተኞች ነን ስትላት ማዳም ፍሮስቲየር በጣም ገረማት የኔን ለመተካት ሌላ ያልማዛብል ገዛው ነው የምትይ አለች አዎ አንቺ ልባላልሽም ነበር አይደል በጣም ተመሳሳይ ነበር አለች ማቲልድ በየዋህነት ማዳም ፍሮስቲየር በስሜት ተውጣ ሁለት እጆቿን ያዘችና ወይኔ ምስኪኗ ማቲልድ የኔ እኮ ከ500 ፍራንክ በላይ የማይወጣ አርቲፊሻል ነበር አለቻት የጉያ ስር ፍቅር ደራሲ ጊ ደ ሞፓሳ ተርጓሚ ኃይሌ ገብረ እግዚአብሔር የልብ ሽበት እና ሌሎች በሚል ርዕስ በ2009 ዓ.ም ምረት ከታተመ የትርጉም አጫጭር ልቦለዶች መድብል የተገኘ አስር ኪሎ ሜትር አካባቢ በሚርቅ ቦታ አንቷን ማሽብሎ የሚባል የቱርነቫ ካፌ ባለቤት ነበር። አባባ ቷን፣ ወፍራሙ ቷን፣ ቷን የኔ ብራንዲ ሁሉም የሱ ስሞች ነበሩ። ሶስት የቅጽል ስሞች ያሉት። አንቷን በዛችኛዋ በጉድጓዶችና በተክሎች በታጠሩ 10 የሚያክሉ ቤቶች ያሏት ወደ ባህር በሚወርድ አንድ ሸለቆ ውስጥ የተደበቀች ትንሽ የገጠር ከተማ ውስጥ ታዋቂነትን አግኝቶ ነበር። እነዚያ ቤቶች በዚያው በተክሎች አረንጓዴ ህብር በለበሰ ሸለቆ ሁሌ ወለል ብለው ይታያሉ። በዚች የሸለቆ ውድጓድ ውስጥ በመሸጎጣቸው ከባህር ከሚነፍስ ኃይለኛ ነፋስ ለመደበቅ የፈለጉ ይመስላሉ። ሁሉም ቷን እያለ ሲጠራ የሰማ ሰው ከተማዋ ሙሉ የቷን የሆነች ይመስለዋል። አብዛኛውን ጊዜ ሰው ቷን የኔ ብራንዲ ብሎ ነው የሚጠራው። ለዚህም ምክንያት የሆነው ይችን ቃል በብዛት ስለሚጠቀምባት ነው። የኔ ብራንዲ የፈረንሳይ አንደኛ ነች ይላል። ለሱ ብራንዲ ማለት ያው የሚወደው የአልኮል መጠጡ ነው። ከ20 አመታት ጀምሮ የሱ ብራንዲ በየትም ስፍራ ትጠጣለች። ምክንያቱም ሁሌ ምንድነው የምንጠጣው አባባቷን ተብሎ በተጠየቀ ቁጥር የሚመልሰው ብራንዲ ነው አይምንጣጣ አማቴ ብራንዲ ሆድን ያሞቃል ጭንቅላትን ያጥባል ለገላ ከዚህ የበለጠ ምንም ነገር የለም አይኖርምም ይላል። እናም ደግሞ ሁሉንም ሰው አማቴ ብሎ የመጥራት ልምድ አለው። ሆኖም ያገባች ወይም የምታገባ ሴት ልጅ የለችም። ሌላ የሚታወቅበት ነገርም አለው። ቷኒኔ ብራንዲ የአካባቢው ወፍራሙ ሰው ነው። ትንሿ ቤቱ ለሱ እጅግ በጣም ጠባብና ደሳሳ ትመስላለች። ቀኑ ሙሉ በሚያሳልፍባት በዚች የቤቱ በር ላይ ቆሞ ሲታይ ሰዎች እንዴት በዚች በር መግባት እንደሚችል በግርምት ይጠያየቃሉ። ሁሌም ቤቱ ውስጥ ሲጠጣ ሰዎች ገብተው እንዲስተናገዱለት ስለሚጋብዝ ቷን የኔ ብራንዲን የሚተዋወቅ ደንበኛ ከቤቱ ዘንድ አይጠፋም። ካፌው የወዳጆች ካፌ ተብላ ትታወቃለች። እናም አባባቷን በመላ አውራጃ ብዙ ወዳጆች አፍርቷል። ካፌ ካምፕና ከሞንቲቪሊየር እሱን ለማየትና የሚለውን እየሰሙ ለመሳቅ ጭምር ይመጣሉ። ሲያስቅ ለጉድ ነው። ይህ ወፍራም ሰው የመቃብር ድንጋይ እንኳን ማንፈራፈር ይችላል ይሉታል። ሰዎችን ሳያበሳጭ በእነሱ ላይ የማሾፍ ጥበብ ተክኖበታል። በአይኑ ይጠቅሳቸዋል፣ ምንም ማለቱ እንዳልሆነ ለማስመሰል። ከዚያ በእጆቹ ጉልበቱን እየመታ የደስደሱን ፈገግታ ይቸራል። ከዚያም የተቀለደበት ሰውም ቢሆን በሳቅ መንከትከት ነው። ቀጥሎ እሱን እየጠጣ ማየት ወቸጉድ ያሰኛል። በእነዚያ ብልጣብልጥ አይኖቹ ደስታውን እየገለጸ የተሰጠውን በሙሉ ይጠጣል። ደስታ የሚመነጨው ከሁለት ነገሮች ነው። መጀመሪያ በመጠጣቱ፣
كزام غنزب بماغنيتو يا كابابيو كلنجوش اندي بلوي تايكو تال أبا باتوان لمن عندي نحن بحرنا تتاوم ولا تيمي عقدو ينغرو اتشالو يلال مجمريا بتام كوشاشانو النام دمو بحرون بطر مسمادرقيا اسفل لغال مكنياتوم ودي بزيج سني مولون متتاتا يشلم قتلو كميستو غار بوهنو بالهونو سيچاكا چاكو مايت قد يلال لكن ده تياتر بيت بيكفل ببتم ماس دنكم كتغابو كسلاس عمتات بفيت جمرو ولين نتاركالو توان يسكال ميستو غن تقوط تالج رجم بالاگر نج سترامد نتالوان بزيا كچن غلاوانا دس بميل چنقلاتو علاي يادرگج رجم غرن دادلاتوف بتلق رمجا ودفيت يتسابج نو نرواني متغفاو كبونا بيتو جربا بمتغين تنش كبيوا دوروچ بماربات نو دوروچن باغبابو بماسادق بتام تواقي نج في كامپوست لابتام سووج مغب سيقرب اللاچو مغبو طافاچ انديون كتفلگ يمبيتوان دورو مبلات كدلال غن يتولدچو كمطفو طباوا غار بمهونو سلامانينياوم نغر قريتان داسماچ نج كحلوم سو بتليم كبالوا غار ሁሌ ተጣላለች ታዋቂና ደስተኛ ወፍራምና በመልካም ጤንነት ላይ በመሆኑ ተናደድበታለች ምንም ሳይደክም ገንዘብ በማግኘቱ ለአስር ሰዎች የሚበቃ ያህል በመብላቱና በመጠጣቱ ሰነፍ መሆኑ ሁሌ የተቆጣች ተነግሯለች ይሄ ፖርጫ አሳማ ቢሆን ይሻለው ነበር ይሄን ያህል ጮማ እሱ ላይ ማየቱ እንዴት ያቀለሸልሻል ትላለች ቀጥላል ቆይ ብቻ የሚፈጠረውን እናያለን አው በደንብ እናያለን ይሄ ሆዳ እንደ ከረጢት ፈንድቶ ካልሞተ ምን ያለች በሉ ይያለች ፊቱ ላይ ትጮህበታለች ቷን ከልቡ ይስቅና ሆዱን እየመጣ አይ መቤት ዶሮ የኔ ስል መሳይ ቀጫጫ እስቲ አንቺም እንደ ዶሮችሽ ለመወፈር ሞክሪ እስቲ አጭው ይላታል ከዚያ እጅጌውን ወፍራም ቅልጥሙ ላይ እየሰበሰበ ያውልሽ አንድ የዶሮ ሽግር ያውልሽ እናትየዋ ይያለ ይሳለቅባታል ደምበኞቹ በቡጢ ጠረጴዛውን እየደበደቡ በግራቸው የመሬቱን ወለል እየደለቁ በታላቅ ትፍስት ምራቃቸውን ወደ መሬት እየተፉ በደስታ ይወዛወዛሉ አይ ትንሽ ብቻ ጠብቁ የሚሆነውን እናያለን እንደ ህል ከረጢት ተሸርክቶ ካልሞተ ትላልጅ አሮጊቷ በንዴት በመጨረሻ አይኗ በቁጣ እየተንቀለቀለ የጠጮቹን ሳቅ ከኋላዋ ተታ ተይዳለች ቷን ግን በአንጻሩ እሱን ማየት ያስደንቃል እጥፍስኪ መስል ድረስ እየወፈረና እየቀላ ይሄዳል ከሞት ጋር ተፋጠው ከሚቀልዱና ከሚዝናኑ ፍጥረታት መካከል አንዱን ይመስላል ሌሎች ሰዎችን ሞት አዘንተኞች አደርጋቸዋል ያከሳቸዋል እሱ ግን ይወፍራል ሁሌ አስቂኝና ደስተኛ እንደሆነ ነው እናም በመልካም ጤንነት ላይ ያለ ይመስላል እሱ ወዳለበት ብቅ ባለች ቁጥር እስቲ ትንሽ ቆዩ ብቻ የሚፈጠረውን እናያለን እያለች ትረጋግማለች መቤት ቷን አንድ ቀን ድንገት ቷን ያመው ጀመር እንደ ድሮ መንቀሳቀስ አልቻለም ጓደኞቹ የሚሉትን ለመስማትና ከነሱ ጋር ለማውራት እንዲችል ተብሎ ከቡና ቤቱ ግድግዳ ጀርባ በመትገኝ ትንሽ አልጋ አስተኙት ምንም እንኳን ጭንቅላቱ ነጻ ቢሆንም ሌላው ወፍራም አካሉ ለመንቀሳቀስና ለመነሳት በማይችልበት ሁኔታ እንደ እንጨት ደርቆ ቀረ በመጀመሪያዎቹ ቀናት አካባቢ ነዚያ ትላልቅ እግሮቹ የመዳን ተስፋ ሳይተው የነበረ ቢሆንም ትንሽ ቆይቶ ግን ይህ ተስፋ ጨርሶ ጠፋ በየሳምንቱ አራት ጎረቤቶቹ ይህንን ወፍራም ሰው ክንዶቹንና እግሮቹን ይዘው በውሳንሳ በማንሳት አልጋው እንዲነጠፍ ያግዛሉ ቷን እኔ ብራንዲም ሁሉንም ቀንና ሌሊቶች በአልጋው ላይ ያሳልፋቸዋል ይህ እንዳለ ሆኖ ግን ደስተኛ ነበር ደስታው የተለየ ነበር ቀኑን ሙሉ ከምትጮህበት ከሚስቱ ፊት ሲሆን እንደ ህፃን ልጅ ይፈራል ይህ አስቀያሚ አሳማ ደሞ ይሁንና ሰነፍ ሰካራ ስትለው
من ما يملسم بچا اسوا ستهيدلت كجربا هونو عينون يارغبغبال نام منقساقس بميچلو متن الگاو لا يغلبابطال ين منقساقس ود سمين مگلبت ويم ود دبو مگلبت يلوال اهون يمياسدستو نغر بينور يبونا بيتو دنبنيوچ يمياوروتن مسماتنا دمصاچون لجيتو يمياوقاچو سوچ سيناگرو كغدغدا اشاغرو ماورات نو የኔ አማች አንተ ነህ ሴለስተን ብሎ ይጮሃል። ሴለስተን ማልዋዘልም አዎ እኔ ነኝ አባባቷን እንደገና መሮት ትችላለህ የኔ ወፍራም አንበሳ ብሎ ይጠይቃል። ቷንኒ ብራንዲም መሮት አይ አሁን አልችልም ግን አልከሳውም ሆዴም ደና ነው ያለው ይላል። በቅርቡ የቅርብ የተባሉ ጓደኞቹ ከርሱ ጋር እንዲያወሩ ወደ አልጋው አስመጥቷቸው ነበር። ግን ያለ እሱ ሲጠጡ በማየቱ አዝኖ እኔ የሚያሳዝነኝ ብራንዴን ባለመጠጣቴ ነው ወይኔ ከዚህ በተረፈ ግን ምንም አይመስለኝም አለመጠጣቴ ብቻ ነው ቅር ያሰኘኝ ይላል። ከዚያም መቤቷን ንግግሩን ስትሰማ ራሷን በመስኮት በኩል አስግጋ እዩትም አሁንም እዩት ይሄን ቦርጫ ሰነፍ ሁሌ ማብላት ሁሌ እንዳሳባ ማጠባልብኝ ማለት ነው ብላት ጫለች። አሮጊቷ ስትሄድ ቀያይ ላባዎች ያሉት አውራ ዶሮ በመስኮት ዘሎ ይመጣና የሆነ ነገር የማወቅ ፍላጎት ያላቸው በሚመስሉ በእነዚያ ክብ አይኖቹ አልጋውን አይታድርጉ ዶሮን የሚያደነቁር ጩኸት ይለቃል። አንዳንድ ጊዜም አንድ ወይም ሁለት ሴት ዶሮዎች ስካልጋው ግር እየበረሩ መጥተው መሬቱ ላይ የሚበላ ነገር ይፈላልጋሉ። የቷን የኔ ብራንዲ ወዳጆች ሁልጊዜ ከሰዓት በኋላ ከሱ ጋር ለማውጋት የቡና ቤቱን አዳራሽ ለቀው ወደ አልጋው ይመጣሉ። አሁንም እንደተኛ ነው ግን እነሱን ከመዝናናት አልቦዘንም። ይብልጣብልጥ ሰይጣንንም እኮ ያስቃል ይሉታል። ሁሌ እሱ ዘንድ ብቅ የሚሉት ሶስት ናቸው። ሴለስተን ማልዋዘል ትልቅ ቀጭን ሰውዬ፣ ብልጣብልጡና እንደ ቀበሮ መሰሪው በጣም ከሲታና የትልቅ አይጤም ይመስላፍንጫ ያለው ፕሮስፒር ሃርለቪ እና ምንም የማይናገር ግን ሁሌ ሲስቅ የሚታየው ሲዘር ፓሜል ከግቢው ጣውላ ነገር ያመጡና ካልጋው ጠርዝ ያስቀምጡታል። ከዚያ ካርታ እየተጫወቱ ከ10 ሰዓት ጀምሮ እስከ ምሽቱ 12 ሰዓት አሪፍ ጊዜ ያሳልፋሉ። መቤቷን ግን ይበልጥ ክፉ የሆነች መጣች። ወፍራምና ሰነፍ የምትለውን ባሏን አሁንም እየተሳሳቀ ማየቱ አልተዋጠላትም። ጨዋታው ሲጀመር በመጣች ቁጥር በቁጣ ሳትሆንና ጣውላውን ገልብጣ ጨዋታው እንዲቋረጥ ታደርጋለች። ቡና ቤት ውስጥ ተደነፋለች። ይህንን ምንም የማይፈይድና ወፍራም አሳባ መቀለቡ በቃኝ ትላለች። እንዲህ አልጋ ላይ ያለ ሲዝናና ማየት አትፈልግም። ቀኑ ሙሉ ሲለፉም ይውሉ ዶሆች ላይ ያፌዘ ያለ ይመስላታል። በዚህ ጊዜ ሴለስተን ማልዋዘንና ሲዘር ፓሜል አንገታቸውን ደፉ። ፕሮስፔር ሆርላቪ ግን በአሮጊቷ ቁጣ ይዝናና ጀመር። አንድ ቀን እንደ ልማዷ በጣም ስትናደድ ሲያት እንዲህ አላት፣ የኔ መቤት እኔ አንቺን በሆን ምን አደርግ እንደነበር ታውቂያለሽ። በእነዚያ ማራኪ በሚመስሉ የሸመገሉ አይኖቿ እየተመለከተችው እስኪያብራራላት ጠበቀችው። እሱም ቀጠለ፣ ባልሽ እንደ ከሰል ምድጃ እንደሞቀ ነው፣ ካልጋው አይወጣም። እኔ በሆነ እንቁላሎቹን አስተካከፈው ነበር አላት። እሷ ስለደነገጠች ምንም አላለችም። እሱ ግን በእነዚያ ብልጣብልጥ የባላገር አይኖቹ በረጅሙ ትክ ብሎ ሲመለከታት ቆየና፣ አምስቱን በአንድ ክንዱ አምስቱን ደግሞ በሌላኛው አደርግለት ነበር፣ ልክ ዶሮዋን ባስተካከፍኳት ቀን በተመሳሳይ መልክ ይወለዱ ነበር። ሲወለዱ ደግሞ የባለሽ እንጫጩቶች ዶሮ አንድ ታሳድጋቸው ወደ እሷ ወስዳቸው ነበር። ዶሮ ያስገኛል መቤት አላት። በድንጋጤ ደርቃ ስትሰማ የነበረችው አሮጊትም እውነት ይሄ ነገር ይቻላል እንዴ ብላ ጠየቀችው። ሰውየውም እንዴት ነው የማይቻለው? እንቁላሎቹን ኢንኩቤተር ማስተካከፍ የተቻለ አልጋ ውስጥ ማስተካከፍ የማይቻለበት ምንም ምክንያት የለም ሲል መለሰላት። አሮጊቷ ሴትዮም አባባሉ ስለከነከናት
ያላትን በውስጧ ያብሰለሰለች ሄደች። ከስምንት ቀን በኋላ እንቁላሎች አደረገችበትና የተሰፋ ሽርጥ ይዛ ቷን ከተኛበት ክፍል ገባችና ስማ አስር እንቁላሎች ዶሮዋን አስተቀፈያታለሁ ላንተም አስር ይውል ልብ በል እንዳትሰብራቸው ተጠንቀቅ አለችው። ቷን እየተረበሸ ምን ፈልገሽ ነው ብሎ ጠየቃት። የፈለኩትማ አንተ ሰነፍ እንድትቀፈቅፋቸው ነው። መጀመሪያ ሳቁ መጣበት ስትደግምለት ግን ተቆጣ። ፍጹም ከሷ ጋር መስማማት አልቻለም። አሮጊቷ ግን እነዚህን ካልቀፈቀፍካቸው ዛሬ የምትበላው ነገር አይኖርህም ከዛ የሚፈጠረውን አብረና ያለን አለችው። አይኖቿ የንዴት እሳት እየተፉ ቷን ተጨንቆ አልመለሰላትም። የኩለ ቀን ደውል ሲሰማ ጠራትና ሄይ እመቤቷ ሾርባውን አዘጋጀሽልኝ አላት። አሮጊቷም ኩሽና ውስጥ ሆና ደግሞ ሾርባ ማረህ የለም ሰነፍ አለችው። እንደዚህ አለችው ያለችኝን እንዳደርግላት ፈልጋ ነው ብሎ አሰበ። ጠበቀ እያስተዛዘነ ጠየቃት። አልሰጠችውም። ተበሳጨና እሱ እንደሚለው ወደ ሰሜንና ወደ ደቡብ መገለባበጡን ተያያዘው። በጣም ተናዶ ግድግዳውን በቡጢ ቢደበድበውም እንኳን አምስት እንቁላሎች በቀኝ አምስት እንቁላሎች ደግሞ በግራ ክንዱ ማስቀመጡ አልቀረለትም። ከዚያ የቋመጠለትን ሾርባ አገኘ። ወዳጆቹ እሱን ለማየት ሲመጡ ህመሙ ብሶበታል ብለው አመኑ። በየቀኑ ይጫወታሉ። ይሁን እንጂ ቷን እጆቹን በዝግታና በታላቅ ጥንቃቄ ከማንቀሳቀስ ውጪ አንዳች ደስታ ሊተርፍለት አልቻለም። እጄን አመመ እንዴ ብሎ ጠየቀው ሆርለቪ። እጄ ጥቁር ድንጋይ የሆነ እስኪመስለኝ ድረስ እየከበደኝ ነው አለ ቷን። ወዲያው የሆነ ሰው ወደ ቡና ቤቱ ሲገባ ጓደኞቹ ዝም ተባባሉ። የገባው ሰው ከንቲባው ነው። ከአንድ ጓደኛው ጋር ነበር የገባው። ሁለት ብርጭቆ ብራንዲ አዘዙና ስለ አገሪቷ ጉዳዮች ማውራት ጀመሩ። በለሆሳ ሲያወሩ ስለነበረ ቷን የኔ ብራንዲ የሚያወሩትን ለማዳመጥ ብሎ ጆሮውን ከግድግዳው ለማጣበቅ ሲገለባበጥ እንቁላሎቹን ረሷቸው ኖሮ አንዱን እንቁላል በክንዱ አደቀቀው። በድንጋጤ ጩኸቱን ሲለቀው እመቤቷን እየተጣደፈች ገባች። የፊቱን ሽብር አይታ አልጋውን ገለጠችው። ገና ስታየው ድርቅ አቀረች። ቀጥላ በቁጣ እየተንቀጠቀጠች አይኖቿ በተሰበረው እንቁላል ላይ ተጎለጎሉ። ከዚያም የዘለፋ ማዕቷን በተኛው ባሏ ላይ አወረደች። ልክ በወንዝ ዳርቻ ጨርቅን ስታጥብ እንደምታደርገው የባሏን ሆድ በእጆቿ ትጠበጥበው ጀመረች። እነዚያ ቀጫጭን እጆቿን አንዱን በሌላው ላይ እያከታተለች በፍጥነትና በጩኸት ደበደበችው። ሦስቱ ጓደኞቹ ትንፋሻቸው እስኪታፈን ድረስ በኃይል ይስቃሉ፣ ይስላሉ፣ ምራቃቸውን ይተፋሉ። ከዚያም ጩኸታቸውን ለቀቁት። ወፍራሙ ሰውዬ ግን በጣም እየተርበተበተ በሚስቱ የጡጫ ውርጅብኝ ምክንያት በሌላኛው ጎኑ ያሉት እንቁላሎች እንዳይሰበሩና ሌላ ጦስ እንዳያስከትሉ እየፈራ ሊከላከል ይሞክራል። ቷን ተሸንፏል። ሳይወድ በግድ እንቁላሎቹን መቀፍቀፍ ነበረበት። ካርታ የመጫወት መብቱንም ተቀምቷል። ወደ ሰሜን ወይም ወደ ደቡብ የመገለባበጡን ነገርም ከቶ አያስበውም። ሚስቱ እነዚህን ሁሉ እንዳያደርግ አግደዋለች። ካልሆነ አንድ እንቁላል በተሰበረ ቁጥር የሚበላ ነገር ማግኘት እንደማይችል ዝታበታለች። አይኑን ከጣራው ላይ ተክሎ ያላንዳች እንቅስቃሴ በጀርባው ተኝቷል። እንደ ወፍ ክንፍ ከፍ ብለው የተዘረጉት እጆቹ እንቁላሎቹን ማሞቅ ቀጥለዋል። ጩኸቱ እንቁላሎቹ እንዳይሰብራቸው የፈራ ይመስል በለሆሳስ ከራሱ ጋር ያወራል። በቆጥ ቤት ውስጥ ሆና እንደሱ ሌሎች እንቁላሎችን ለመቀፍቀፍ በተመሳሳይ ግዳጅ ላይ ለምትገኘው ዶሮ ይጨነቅላታል። ዶሮዋ ዛሬ ምሳዋን በላች ብሎ ሚስቱን ይጠይቃታል። ለእሷ ከባሏ አቀፍ ውስጥ ያሉትም በዶሮዋ ቆጥ ውስጥ ያሉትም ሁሉም ያው ናቸው። አልጋው ውስጥና በዶሮዋ ቆጥ ቤት ውስጥ ስለሚወለዱ ትናንሽ ጫጩቶች አታስብም ብሎ ይጨነቃል።
ይህንን አስደናቂ ጉድ የሰሙ የአካባቢው ሰዎች ወሬውን ይዘው እየተከተለተሉ ቷን ከተጋደመበት አልጋ ገቡ። እንደተለመደው ምሽተኛ ለመጠየቅ ሲመጡ እንደሚያደርጉት ቀስ ብለው እየተራመዱ በጥንቃቄ ሲገቡ አንተ ሻለም እያሉ ይጠይቁታል። ትንሽ ተሽሎኛል ግን አሁንም ህመም ይሰማኛል በጣም ሞቆኛል ቆዳዬ ላይ ጉንዳኖች እየተርመሰመሱ ያሉ መስሎ ይሰማኛል። አንድ ቀን ጧት ሚስቱ እንደጓጓች ገባችና ዶሮዋ ሰባት ቀፍቅፋለች ሶስቱ ግን አሉኑ ስትለው የልቡ ትርታ በኃይል መምታት ጀመረች። እሱስ ስንት ይኖሮ ይሆን? ዛሬ ከሰዓት በኋላ ነው የሚሆነው ብሎ እናት ለመሆን የተቃረበች ሴት እንደምታሳየው አይነት የጉጉት ፍርሃት እየተሰማው ጠየቃት። አሮጊቷ ሳይሳካ እንዳይቀር ስጋት እየታየባት አውና አለችው። መጠበቁን ተያያዙት። ሰዓቱ በቀረበ ቁጥር ወዳጆቹም ጭንቀቱ እየባሰባቸው መጣ። በየቤቱ ስለዚህ ነገር ይወራል። አዲስ ወሬ ካለ ከጎረቤት ጎረቤት ይጠያየቃል። ወደ 9 ሰዓት ገደማ ሲሆን ቷን ሸለብ አረገው። አሁን የቀኑን ግማሽ ያህል መተኛት ለምዶታል። አንዳች ነገር በቀኝ እጆቹ መሃል ሲንቀሳቀስ ወዲያው ነቃ። በወርቃማ ላባዎች የተሸፈነች ትንሽ ፍጥረት ሲያይ በግራ እጁ ጣቶች ያዛት። በጣም ተገርሞ ጩኸቱን ለቀቀውና ጫጩቷን በሆዱ ላይ እንድትሮጥ ለቀቃት። ቡና ቤቱ በሰዎች ተሞላ። ደንበኞቹ የሮጡ ገብተው አልጋውን ከበቡት። አሮጊቷም እየሮጦች መጣችና በባሏ አንገት የተሸጎጠችውን ጫጩት በጥንቃቄ አዘቻት። ለመናገር የደፈረ አንድም ሰው አልነበረም። ሁሉም ዝም አሉ። ቀኑ ደስ የሚል ሞቃታማ ቀን ነው። ዶሯም የተወለዱትን ጫጩቶች ስትጠራ በተከፈተው መስኮት በኩል ተሰማ። በስሜትና በፍርሃት የሰመጠው ቷን ራሁንም በግራ ክንዴ ሌላ አለ ብሎ አጉረመረመ። ሚስትየው ቀጭንና ረጅም እጇን በፍጥነት ወደ አልጋው ሰደደችና ሌላ በመንቀራፈፍ የሚራመድ ጫጩት ይዛ ወጣች። ጎረቤቶቹም ልክ እንደ ማንኛውም ጫጩት መሆኑን ለማየት መጋፋት ጀመሩ። በሚቀጥሉት 20 ደቂቃዎች ሌላ አልተወለደም። ቆይቶ ግን አራት ጫጩቶች በአንዴ እየተንደረደሩ መጡ። እነዚያም በቤት ውስጥ ለነበሩ ሁሉ ታላቅ አግራሞትን ፈጠሩ። ቷን ግን ስለተሳካለት ሳቅ በሳቅ ሆነ። አባት ለመሆን በመብቃቱ በራሱ መኩራራት ጀመረ። መቼም ቢሆን እንደሱ አይነት ሰው ታይቶ አይታወቅም። በእርግጥ ከሰዎች ሁሉ አስደናቂ ሰው ነው። ኧረ ስድስት ሆኑ! ኧረ አምላኬ! ምን አይነት ቤተሰብ ነው? ጮኸ። ሁሉም ሰው በሳቅ ፈረሰ። ሌሎች ሰዎችም ወደ ቡና ቤቱ መግባታቸውን ቀጠሉ። የቀሩትም ከበሩ ሆኖ ይመለከታሉ። ጠቅላላ ስንት ሆኑ እየተባባሉም ይጠያየቃሉ። ያዩት ስድስት ይላሉ። እመቤቷን እነዚህን አዲስ የዶሮ ቤተሰብ ዶሮዋ ወደ ነበረችበት ቆጥ ጨመረቻቸው። ዶሮዋም ትንሽ ድምፅ እያሰማች ላባዋን እየዘረጋችላቸው ብዛታቸው እየጨመረ ሲሄድ ጫጩቶቹን ለመደበቅ ክንፏን በሰፊው ትገትረው ጀመር። ራሁንማ እንዳለ ጮኸ ቷን። ቷን ተሳስቷል። አንድ ሳይሆን ሶስት ነበሩ። ይህ የማይታመን ድል ነው። የመጨረሻው ከመሸፈኛ የወጣው ልክ ከምሽቱ አንድ ሰዓት ሲሆን ነበር። ሁሉም እንቁላሎች ተፈለፈሉ። በደስታ የሰከረው ቷን ያልጠነከረውን ጫጩት ጀርባውን ወደ ከንፈሩ አስጠግቶ ትንፋሽ እስከሚያጣ ድረስ አጥብቆ ሳመው። አልጋው ላይ ሆኖ ይህን ሕይወት የሰጠውን ትንሽ ፍጥረት እስከ ንጋት ድረስ በማየት የእናትነት ፍቅሩን ለመቸር ቢሻም፣ አሮጊቷ ግን ፍላጎቱን ከቁብ ሰዓት ቁጥርለት ነጥቃው ከሌሎች ጋር ጨመረችው። ሰዎቹ ባዩት ነገር ተገርመው እያወሩ መሄድ ጀመሩ። ወርላቪ ግን መጨረሻ ቀረና እስቲ ንገረኝ አባባቷን የመጀመሪያው ሲበላ ትጋብዘኛለህ አይደል ብሎ ጠየቀው። የምግብ ነገር ሲነሳ የቷን ፊት በደስታ ቀላና በእርግጥ ጋብዛለሁ እንጂ የኔ አማች ብሎ መለሰለት ወፍራሙ ሰውዬ።
ቪዲዮውን ላይክ በማድረግና ለወዳጆቹ በማጋራት እንዲሁም ኮሜንት ላይ አስተያየቶን በማስቀመጥ አዲስ ከሆኑ ደግሞ ሰብስክራይብ በማድረግ የትረካ ቲዩብን ያግዙን።